እስቲ የተማረ ሰው በኢትዮጵያ ያደረገውን ነገር ንገሩ። ግርማሜ ነው አይደል? አሜሪካ ተማረ መጣ፣ መንግስቱ ነው አይንቀሳቀሰ፣ ያን ሁሉ አዋቂ ራሽን አስገብቶ ከዛ ምን አገኘ? ተማሪዎቹ መጡ፣ ንጉሳቸውን ገደሉ፣ ጳጳስ ሰቀሉ። ምን አገኙ? ቀይ ሽብር አገኙ። ቀይ ሽብሩ ሲያልፍ ደግሞ የዘር ነጻ አውጪ አገኙ። የዘር ነጻ አውጪ ደግሞ ይኸው ያነደደ ነው። ምን አገኘ? የተማረ ሰው ምን አመጣ? ገበሬ ነው እንደ ነጻ አውጪ የሆነው? ፈረንጅ የላከው በሽተኛ ነው። በዲግሪ በኩል የተቀሰፈ በሽተኛ። አንድም መከራ በገበሬ ምክንያት ወጥተዋል። አንድም መከራ በቤተክርስቲያን ምክንያት ወጥተዋል። አንድም ከአዳል ተነስተው ደብረ ሊባኖስን ያቃጥላሉ። እነዛም እነዚህም ሰኪላሉ ይህን ያደርግብናል የሚያስብልጋል። በገዛ ርስታችን ሰው የመጣ መከራ ያሳየናል። ምን አድርገናል? ምንም ገልብጠው ሊሰራ ይሰጣቸው።